27.9 ሚሊዮን ብር ተዘርፈናል። የእግዚአብሔርን ቤት ማነስ መክበር ነው። የረርበር በኪ መድኃኔዓለም ቤተክርስቲያንን አስታውሳላችሁ፣ የዛሬ 2 ዓመት ነበር። መልሱ ብሩን። በነቀምቴ ከተማ 2 ታዳጊ ሴቶችን በቡድን በመሆን የደፈሩ ወጣቶች 27 ሚሊዮን 900 አይን ያወጣ እንደዚህ በቃ የፈጠጠ ሌብነት ነው። ማናዘዘው ወንዱ ሴቷን እንዲያጠቃ ሰላም የተወደዳችሁ የስቅላችሁ ቤተሰቦች ሁላችሁም በያላችሁበት እንደምንቆያችሁ፣ እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ በአዳዲስ መረጃዎች ድጋሚ ተመልሼ መጥቻለሁኝ። ከወራቶች በፊት በጣም ብዙ ጭቅጭቅ ሲያሳሰብ የነበረው የበኪ መድኃኔዓለም ጉዳይ እንግዲህ አሁን መፍትሄውን አግኝቷል ብዬ አስባለሁኝ። ቤተክርስቲያን 27 ሚሊዮን በላይ ብር እንደተበላች እንግዲህ በጣም ብዙ መረጃዎች እየወጡ ይገኛሉ። በዛሬው ቪዲዮችን እነሱን እየተመለከተ እንግዲህ መረጃዎችን የምናጣቅስ ነው የሚሆነው። እንዲሁም በነቀምት ውስጥ በጣም አሳፋሪ ነገር ተከስቷል። በኦሮሚያ ክልል ውስጥ 2 ታዳጊ ሴቶች እንደተደፈሩ መረጃ እየወጣ ይገኛል። በዛሬው ቪዲዮችንም እሱን የምንመለከት ነው የሚሆነው። ለዚህ ቲቪ አዲስ የሆናችሁ እኔ የአማኑኤል መኮንን እባላለሁ። ቻናሉን ሰብስክራይብ በማድረጉ የምለቃቸውን ቪዲዮች ማግኘት ይችላላችሁ። የዛሬው ቪዲዮ በጣም ብዙዎች ጋር ደርሶ መረጃውን እንዲያገኙ ላይክ ማድረግ እንጀምር። ይህ ወንድማችን የመኪና አደጋ ደርሶበት ላለፈው 1 ሳምንት መንቀሳቀስ አይችልም። ለራሱ የጤና ባለሙያ ወይንም ዶክተር ነው። እንዴት እንደመጣ በደንብ ተመልከቱት። ይህ የሕክምና ማስረጃው ነው። This is his medical document or Italian case። የዛሬ ሳምንት ነው የተጎደውት ይላል። ከፍንጫ ነው የመጣው። I just want the mighty name of Jesus Christ. Special village called Behind Pita. Man of God is ministering to him now. በደንብ ተመልከቱት ራሳችሁ። Thank you Lord. መስካሮች ለምትሆኑ ጌታ ኢየሱስ ተመስገን። Simon or even now for a few minutes. ድሮ ልጅ እያላችሁ ማለት ነው። ምን መሆን ትፈልጋላችሁ ስትባሉ ዶክተር ያላችሁ ሰዎች ማለት የነበረባችሁ ነብይ ነበር። ነብይ ቀናበ ሰርጀሪ የለ፣ ግልኮስ የለ፣ ዝም ብለህ ከነ ፍራሽ ተመጣለህ፣ በስቄት ፍራሽ ተመጣለህ። ከዛ በኋላ እኔ ምን ቁስሎ የለም እንዴ? ማን ምንም የተጋጋጠ ነገር የለ፣ ቁስሎ የለውም ሰውየው። ገብቷችኋል? ቁስሎ የለውም። እናንተ ባዞሩ በዚህ ኑሮ ውድነት እንዴት አድርገን ነበረ ምንኖረው? ግን ታቦ ቆያችሁናት ታቧጭ አለ ደግሞ ልንስራ አለ ደግሞ ድራማ ድራማ ይህ ሰው ለሰው ረኛ ምናምን ድራማ ነው እንዴ? እናንተ ያላችሁ ጉማ ዋርድ ግን ሀሳብ መቀየር አለ። ጉማ ዋርድ ለጉማ ዋርድ ሸራሙልኝ የምር ለዮናስ ብራነ መዋ ለጉማ ዋርድ እጩ ነገር መታየት አለበት። እንደ አይ ድራማዎች አቤት አጥያታችሁ፣ አቤት ድፍረታችሁ። ግን እንዴት ነው የምትተኙት? ግን እንደ ድራማ ሰርታችሁ ግን ጌታ ኢየሱስ ወይ እንዴት ነው? ለማንኛውም ኦርቶዶክሳውያን በዚህ አጋጣሚ ጥቅምት 24 ቀን በሚሊኒየም አዳራሽ የአቡነ ሐራ ድንግልን ገዳም የመጨረሻውን የገቢ ማሰባሰቢያ ፕሮግራም ስላለ ቃለ እግዚአብሔር እንማራለን። ዝማሬ አለ። ጥቅምት 24 ቀን ትኬቱን ቆረጡ እንዳትቀሩ። ጥቅምት 24 በሚሊኒየም አዳራሽ እንገናኝ። እንግዲህ ቪዲዮ እንደተመለከታችሁት ነውና በአዳራሽ ውስጥ ነው እንግዲህ ይሄ ነገር የተደረገውና ያው ነገሮችን ላለማመን ሳይሆን መጽሐፍ ቅዱስን እንደሚያስተምረን መንፈስን ሁሉ አትመኑ ተብለናል እና ስለዚህ እንደዚህ አይነት መንፈስ ደግሞ ኬት እንደሆኑ ሁላችንም ልባችን ይነግረናል ብዬ አስባለሁኝ። ለማንኛውም ለሁላችንም ልቦና ይስጥልን ለማለት እወዳለሁኝ። በበኪ መድኃኔዓለም ዙሪያ በጣም ብዙ ሀሳቦች ተነስተዋል። አሁን ዋና ደሳሳችንን የምናደርገው በዚህ ቤተክርስቲያን ዙሪያ ነው። ምንድነው የተፈጠረው የሚለውን አንድ ቪዲዮ ላስመልክታችሁ።
27.9 ሚሊዮን ብር ተዘርፈናል። ታስታውሳላችሁ የዛሬ 2 ዓመት ነበር በኬ መድኃኔዓለም ከቤተ መቅደሱ ይዞታ ውጪ መንቀሳቀሻ መላወሻ ቦታ የለውም ተብሎ በአባቶች በለቅሶ በእንባ የተነገረውን ቃል እንዲሁም ለህዝቡ በይፋ የደብዳቤ 20 ሚሊዮን ብር ሰብስቡልን መባሉን ተከትሎ ከጫፍ ጫፍ በተደረገ እንቅስቃሴ ለቦሌ አራብሳ በኬ መድኃኔዓለም አስፈላጊው ገንዘብ ገቢ ተደርጎ የነበረው እስከ ቅርብ ጊዜ ድረስ 20 ሚሊዮን ብር ገባ ተብሎ ሲገለጥ የነበረው አሁን ላይ ከንግድ ባንክ ስቴትመንት ማረጋገጥ እንደተቻለው 27.9 ሚሊዮን ብር መሆኑ ተረጋግጧል። በዚሁ መሰረት እስካሁን ሰዓት ድረስ የመሬቱ ግዢ ያልተፈጸመ መሆኑና ገበሬዎቹም በፍጹም ገንዘብ አልተከፈለንም ብለው ለሚዲያ ጭምር ማስረጃ ያቀረቡበትን ሁኔታ ተመለከትን። እጅግ ያሳዝናል። በቅድስት ቤተክርስቲያን ስም ታርጋ ለጥፋችሁ እየተንቀሳቀሳችሁ ይችን አማናዊት ቤት እምታራቁቱ ሰዎች እረፉ እንላችኋለን። ከጠቅላይ ቤተ ክህነት ጋር በመሆን ከአጣሪ ኮሚቴው ጋር ማለት ነው ዘለግ ላለ ጊዜ ይህንን ነገር ስንሰራ ስንደክምበት ቆይተን ከቤተ ክህነት በተጻፈ ደብዳቤ የኢትዮጵያ ንግድ ባንክ ተሸሽጎ የነበረውን የበኬ መድኃኔዓለም አካውንት በስቴትመንት ይፋ አድርጎ ሰጥቷል። ስለዚህ ይህ ሁሉ በተረጋገጠበት ሁኔታ የደብሮ አካላት ሌላ አይነት ነገርን አቁማችሁ የዚችን ቅድስት ቤተክርስቲያን መሬት ገዝታችሁ እንድታስረክቡ እንጠይቃቸዋለን። ይህ ባይሆን ቢቀር ግን እስከ ጥግ ድረስ የማንለቀው ጉዳይ መሆኑ እንዲታወቅና እንዲሁም በጠቅላይ ቤተ ክህነት አቅራቢነት ለቅዱስ ሲኖዶስ የቀረበው ይህ የበኬ መድኃኔዓለም ያፈጠጠ ዝርፊያ በይደር ሊቆይ የማይገባውና ብፁዓን አባቶቻችን በጊዜ መላ እንድትሉልን እንላችኋለን። ገበሬዎቹ በፍጹም ከዚህ በኋላ ትግስት የለንም መሬታችንን አጥረን እንወስዳለን እያሉ ነው የሚገኙት። ይህንን በተመለከተ ሙሉ ዝርዝር ዘገባው መንክር ሚዲያ ላይ ተለቋል። ገብታችሁ እንድትመለከቱ እንጋብዛችኋለን። ዩቲዩብ ላይ መንክር ሚዲያ ላይ ተቀምጦላችኋል። እንግዲህ ከሁለት ዓመት በፊት በበኬ መድኃኔዓለም ቤተክርስቲያን ዙሪያ በጣም ብዙ አባቶች ወጥተው እንግዲህ በጣም የሚያሳዝኑም ናቸው እና መልእክትን ሲያስተላልፉ ነበረ። ለመሬት የግድ መገዛት ስለነበረበት በጣም በብዙ ልመና እያለቀሱ ጭምር ሲጠይቁ ነበር። እግዚአብሔር ፈቅዶ እንግዲህ በጣም ብዙ ብሮችም ክርስቲያኖችም ተረባርበው በውጭም በሀገር ውስጥም ያሉት እንግዲህ ተገቢ ብር ተገኝቶ ነበር። እነሱም በሰዓቱ አመስግነው ነበረ። ነገር ግን ከወራቶች በኋላ የሰማነው ነገር በጣም የሚያሳዝን ነገር ነው። እሱም የቤተክርስቲያኗ ብር ሙሉ ለሙሉ ማለት ይቻላል እንደተዘረፈ ወይም እንደተበላ መረጃዎች እየወጡ ይገኛሉ እና ነገር ግን አሁንም ከቤተክርስቲያኗ የሚነገሩት ወይም ደግሞ ስለ ገንዘብ የሚናገሩት መምህራኖች በሙሉ አመርቂ የሆነ ወይም ደግሞ ትክክለኛ መልስ እየሰጡ ስላልሆነ በጣም ብዙ የተዋህዶ ልጆች ቁጣቸውን እያሰሙ ይገኛሉ። በጣም ብዙ ሀሳቦችም ተሰጥተዋል። እነሱን ወደ በኋላ ማስመለከታቸውን የሚሆነው ነው። በአቡነ ሀራ ድንግል ዙሪያ እንግዲህ ሰሞኑን አዲስ ነገር አለ። አንድ ቪዲዮ ላስመልክታችሁ። ኦርቶዶክስ በመሆኔ እኮራለሁ። አዎ ጻድቁን እላችኋለሁ፣ ይህን ቪዲዮ እንዳታሳልፉት። ለአምስት እድለኞች ደግሞ መጨረሻ ላይ ጊቫዊ አዘጋጅቻለሁ። ለጻድቁ አባታችን ለአቡነ ሀራ ድንግል ታላቅ የሆነ የገቢ ማሰባሰቢያ ጉባኤ ተዘጋጅቷል። በዚህ ጉባኤ ላይ ታላላቅ መምህር፣ ታላላቅ ዘማሪያን በቦታው ይገኛሉ። ስለሆነም ከኛ የሚጠበቀው ይህንን ትኬት ለጻድቁ ብቻ እየገዛን መተን ከጉባኤው መሳተፍና የጻድቁ አባታችንን ርስት ማስፋትና ማስመለስ ነው ማለት ነው። ስለዚህ ለአምስት እድለኞች ብቻ ይህንን የመግቢያ ትኬት ልሸልም ነው ማለት ነው። ሁላችሁን ኮመንት ላይ እየገባችሁ ከመጽሐፍ ቅዱስ የምትወዱትን ጥቅስ እዚህ ኮመንት ስር እየመጣችሁ ጻፉልኝ። ብዙ ላይክ ላገኘው አምስት እድለኞች የጻድቁ መግቢያ ትኬት እሸልማለሁ ማለት ነው። ጥቅምት 24 በሚሊኒየም አዳራሽ በፍጹም አይቀርም። በእግዚአብሔር ሸራ እዚህ ቦታ ያስፈልጋል። ዛሬ ፈገግል ስለነበርኩ ይሄን የምትመለከቱት መምህር ነውና ሌባ ነው ስብላችሁ ምን ታደ ምን ትከፉብኛላችሁ። እኔ ቃሉን ማውጣት ራሱ ቃል አልፈልግም፣ ግን ከ27 ሚሊዮን ብር በላይ አርገዋል እሳቸውና ግብረአበሮቻቸው። ህግ የለም። እሺ ህግ ጉዳዩን ይዞታል ሲባል ሰምቻለሁ። ግን እግዚአብሔር አምላክ በኬ መድኃኔዓለም ቤተክርስቲያንን መቼ ነፃ እንደምትወጣና እነዚህ ሰዎች መቼ ፍርድ እንደማለት መቼ ብሩን እንደሚመልሱ ነው። እኔ በቃ ሰለች ማውራት እኮ አስጠላኝ። በቃ መልሱ ብሩን እንዴ መልሱ። የቤተ ክርስቲያኑን ብር የገዙትን መኪና የገዙትን ቤት ሸጠው ይመልሳል። እመቤቴ ይመልሳል። ግን ይሄ የሚሆነው ሁላችንም እጅ ለእጅ ተያይዘን ስለ በኬ መድኃኔዓለም የቆምነት
ዛሬ ጥላ ሚዲያ ላይ የተላለፈውና መንከር ሚዲያ ላይ የተላለፈው እውነት ገበሬዎቹ ወጣው ብሩ አልተከፈለም 27 ሚሊዮን ብር ለግላቸው ወስደውታል እንዶም እኛ ምናቀው 20 ሚሊዮን ነው አይደለም 27 ሚሊዮን ስቴትመንት ወጥቷል አካውንቱ የተከፈተው በግለሰብ አካውንት ነው በቤተክርስቲያን የማጣቀው አካውንት ነው ይሄንን ቪዲዮ ሼር ያደረጋችሁ ለብዙዎች እንዲደርሱ አድርጉ ስለቤተክርስቲያን ድምጽ ሆናለን ይሄ ጉዳይ የሚመለከተው ስለና ዮኔ ሰማታው ቴዶ ዘሩፋኤል ሚኪ ዘማሪ ሚኪ መንክር ሚዲያ ባለቤትን ብቻ አይደለም ሁላችሁንም ኦርቶዶክሳውያንን ሁላችሁ ይመለከታችኋል ስለዚህ የገዛትን መኪና ሸጦ ማለት ያንኛው ደግሞ የገዟትን ቤት ሸጣ 27 ሚሊዮን ብር ይመለሳል እናንተና እኛ እጅ ለእጅ ተያይዘን የመድኃኒዓለምን ገንዘብ ልናስመለስ ሌብነትን ተጸይፋችሁ ፊታችሁ ቆመን ስንለምናችሁ ብሩን እንደሰጣችሁ እኛ ደግሞ ብሩ የታደረላችሁ ይህ ደረሰላችሁ የጠየቃችሁ እንዳለ ዛሬ ድምጽ ምስክር ናችሁ ገንዘብ ስትፈልግ ሚዲያውን መታደንቅ ለታረከው ተብለ ስትጠየቅ አንተ ለስጋ ሐሳብ ለፎሎወር ነው ይሄን የምትገልጠው የምትባል ከሆነ ትክክል አይደለም ቤተክነት ይሄ አይኔ ያወጣ አይኔ ያወጣ እንደዚህ በቃ የፈጠጠ ሌብነት ነው የፈጠጠ ማለት ነው እና ያጣሪ ኮሚቴ የምሬ ነው ይሄን ነገር አይቶ ውሳኔ እንዲወስንልን ልክ መጣለያ በጣም ይገረመኝ ከኢንተርቪው ሳይ እኛ ህንጻ ቤተክርስቲያን አንጻራም ምን ሰራው ህንጻ ስላሴ ላይ ነው ተው እንጂ መቼ ይሄን ጥያቄ ስትጠየቅ ነው ይሄን መልስ የምትመለስ ይዞታ ብለ ጠይቀ ለምንድነው ስለንጻ ስላሴ ነው እና ሚዲያ ላይ የተዋሸው ውሸት ሌባው በራሱ አካውንት መምህር ሄኖክ ተብዬው ሌባው በራሱ አካውንት ገብቶ የዋሸውንና ባውደምረት ላይ ተሸክሞ የሚወጡት መንክር ሚዲያ ላይ ያከብሩት በማየት ዋጋ ልንከፍል ይገባል መንክር ሚዲያ ላይ ገብታችሁ እንግዲህ ቪዲዮውን እንደተመለከታችሁት ነው እስካሁን ምንም የወጣ ነገር የለም ከክርስቲያኗን ይበግሌ እንዳገኘዋቸው መረጃዎች ነገር ግን በመንክር ሚዲያ ላይ ተላልፈውን አጠር ያለ ስለበክ የመድኃኒዓለም ሙሉ መረጃውን እንዲሁም ከነገድ ባንክ የወጣውን ስቴትመንት አብራን እንመልከትና ሐሳቡን ሰጥበታለን 27,914,335 ብር ከ28 ሳንቲም ወጪ እንደተደረገ ስቴትመንቱ ያሳያል ቀሪ የሚለው 1500 ብር ብቻ ነው ማለት ነው ቶሎ ብላችሁ መኪናችሁን ሸጣችሁ ቦታችሁን ሸጣችሁ ቶሎ ብላችሁ ስቴትመንቱ ላይ ያለውን ገንዘብ ቦታው ላይ መልሶ የሚገባቸውን ገበሬዎቹ ይወሰዱ በእናንተ ምክንያት የተመሰረተ ቤተክርስቲያን አይዘከም አካውንቱ ከቅድስት ቤተክርስቲያን ዕውቅና ውጪ የተከፈተ አካውንት እና ተራዳ ጀርኩንልን ይተንፋ ይተንያዳ ዋለከና ተፍዳ ፖሊሲ ፍዳ ቀበተሮን ፖሊሲስ ካርዱ መተገርሲና እንደውን ነምንኩን ወግመ ቦታ ሰረገይ ዋን ተቆዲያነ ልቡ ሰበለች ነት ማኑ ሶፊ በይ ለምናለ ተካች ረገውን ቀወለ በቃም ከፈልቲ ተከፈለም ይሄ ነውር ነው አይደረግም ለራሳቸው አታስቡ ለቤተሰቦቻቸው አታስቡ ለነገ ለምትወዷቸው ልጆች አታስቡ ነገ ተነጉዳ ምመኑ ብቻ ሳይሆን እናንተም ተጠፋላችሁ የምታገለግሉት ምመኑ ስላለ ነው ቤተክርስቲያኑ ስላለች ነው ይሄ ምመን ከናንተ አይኑን ጆሮን የመለሰከን ሰርታችሁ መብላቱ እንኳን አትችሉምና ክርስቲያኒቱ አቋም አስላልሆነ ሌብነት አቋም አይደለም አስተምሮታው አይደለም ዝርፊያ አቋም አይደለም አስተምሮታው አይደለም ሌብነትን ተጸይፋችሁ የመንግስት አካላት ሌባን ካያዛችሁ ካሰራችሁ ከቀጣችሁ እንደገፋችሁ ለዚህ እኮ በሚዲያ ፕላትፎርም ለቤተክርስቲያን የተሰሩ ስራዎች ምስክር ናቸው ገንዘብ ስትፈልግ ሚዲያውን መታደንቅ ለታረከው ተብለ ስትጠየቅ አንተ ለስጋ ሐሳብ ለፎሎወር ነው ይሄን የምትገልጠው የምትባል ከሆነ ትክክል አይደለም ቤተክነት ይሄ አይኔ ያወጣ አይኔ ያወጣ እንደዚህ በቃ የፈጠጠ ሌብነት ነው የፈጠጠ ማለት ነው እና ያጣሪ ኮሚቴ የምሬ ነው ይሄን ነገር አይቶ ውሳኔ እንዲወስንልን ልክ መጣለያ በጣም ይገረመኝ ከኢንተርቪው ሳይ እኛ ህንጻ ቤተክርስቲያን አንጻራም ምን ሰራው ህንጻ ስላሴ ላይ ነው ተው እንጂ መቼ ይሄን ጥያቄ ስትጠየቅ ነው ይሄን መልስ የምትመለሰው ይዞታ ብለ ጠይቀ ለምንድን ነው ስለህንጻ ስላሴ የምታወራው ታቦቱን መንገድ ዘጋለው ብዬ ፈራው ልጆች ሰላሉኛል እንዴት ታቦቱን የሚዳሰሱት አይፈሩ ታቦቱን የሚዳሰሱት ባውደ ምረት ላይ ተሸክሞ የሚወጡት ታቦቱን የሚያከብሩት ነው የሚባሉት እንደውም ታቦት ተሸካሚ አይባልም ታቦት ተሸካሚ እንዲሁ በመመኑ ደረጃ ነው የሚባለው ትክክለኛው የተክሳና ሐሳብ ወይንም አማርኛ
ታወቱን የሚያከብረው ካህን ነው የሚባለው። ዘምሪ ሆና ማኪና ላምብታታኒ ለፋምብታታኒ መናጃራን ይሳንካና ጉራይራና ማቀይሲናማ ቀይሲን ድሮአኒ ታቦተ ቀደሰ ማንንም ዳጉሬ ብሪ ታቦታና ወልቲ ጉሬ መናጃራ ማና ጉድስዋ አማ ኩንኛታቴ ብሪ ሰባ ሰባን ብሪ ፉራኒ ዴማ ትላልቆቹ ሲጸዱ ትናንሾቹ ማዝዳት ይችላሉ። ትላልቆቹ ሌባ ሲሆኑ ግን ትናንሾቹ እንዴት ወርደው ሰርቃቸዋል ብለው ይጠይቋቸው? እንዴት ሌባ ሌባ ይጠይቃል? ያ ነው ችግር የሆነው። ሌባን ሌባ መጠየቅ ስላልቻለን በመጀመሪያ ደረጃ ከላይ ያሉት ከሌብነት ከጸዱ ታች ያሉትን ሌቦችን ማስተካከል ይችላል። ግጥም ጎይታቸዋን አጥራ የሬተና ዋዳ ካገለበጠ ምስሙሉኪ ግጥም ጎይታና አጥራ ይተን ጨፋ የቹራኒ ታቦን ለነተን ጨፋ ታቦት ጨፋ ጋሩ ጀጨፋ በቃ ያው ገዘበኪ ያቀርሲኪ ያንተ ታቦት ወንበር ባደፈይኪ ያቀርካሩ በአጭር ጊዜ ውስጥ ላሉ በትንሽ ጊዜ ውስጥ ማንንም ማያምንም እስከ ጥር 27 ድረስ 19 ሚሊዮን ብር ገብቶ ከዛ በኋላ ነው የተዘጋ ነው ሙሉ ለሙሉ ጠይቀናል። የት ነው ምን ደረሰ? መዘጋት ነው ስልክ መዝጋት ነው አለማንሳት ነው አኪና ቢታ ብሪከኛ ከፈለማ ባላፋት ከፈለማ ብሪ ይሳ ማኪናው ፍብታታኒ ቦታላፋ ካሪ ቢታታ ማና ቢታ ኩንጎች አከናቀይ ተታኩና ጎች ስኩን ስሪላ እንዴ አይነት ነገር በተሰማ ቁጥር ማህተባችን እንጣበቅ ነው ማድረግ መቻል ያለብን። ጉዳዩ እውነት ነው። ጉዳዩ ሀቅ አንጻር ነው። እንግዲህ ዋና ዋና ሐሳቦቹን አስመልክቻችኋለሁና የተፈጠረው ነገር በቃ በአጠቃላይ ይሄንን ይመስላል። ስለዚህ አሁንም እኛ በማንም ለመፍረድ ላይ ሳይሆን ይልቁንስ መጽሐፍ ቅዱስም እንደሚያስተምረን ሁላችንም ቢሆን የሚገባን ነገር አለ። ሰራተኛ በቃ የላቡን ማግኘት አለበት። መጽሐፍ ቅዱስም የሚያስተምረን ቤተክርስቲያንም የምትናገረው ነውና ስለዚህ አንድ ሰራተኛ ደግሞ የሰራበትን ማግኘት አለበት። እነዚህ ገበሬዎችም ማግኘት መቻል አለባቸው ብዬ አስባለሁ። ለማንኛውም እግዚአብሔር አምላክ እንግዲህ እውነቱን እሱ ራሱ ስለሚያውቅ መልካም ነገር እንደሚያሰማን ተስፋ አደርጋለሁ። እንግዲህ አንድ በጣም አሳዛኝ መረጃ ተሰምቶ ነበረ። እሱም ሁለት ጻን ሴቶች ወጣቶች እንደተደፈሩ ባህርዳር አዲስ መረጃ ወጥቷል። እስቲ አንድ ቪዲዮ ላስመልክታችሁና ሐሳብ ሰጥተን እንጨርሳለን። በነቀምቴ ከተማ ሁለት ታዳጊ ሴቶችን በቡድን የደፈሩ ወጣቶች እየተፈለጉ መሆኑን ፖሊስ አስታወቀ። በመራብ ኦሮሚያ ነቀምቴ ሁለት ታዳጊዎችን በቡድን በመሆን የደፈሩ ወጣቶች እስካሁን ድረስ በፖሊስ ቁጥጥር ስር አለመዋላቸውን ፖሊስና የአካባቢው ባለስልጣን አስታውቀዋል። የነቀምቴ ከተማ ፖሊስ አዛዥ የሆኑት ኮሚሽነር ሻሎ ገለታ ወንጀሉ የተፈጸመው ነቀምቴ ከተማ መስከረም ወር ላይ መሆኑን ተናግረው እስካሁን ድረስ በቁጥጥር ስር የዋለ የለም ነገር ግን ሁለት ተጠርጣሪዎችን እየፈለግን ነው ብለዋል። ሁለቱ ታዳጊ ልጆች በቡድን ሲደፈሩ የሚያሳይ ተንቀሳቃሽ ምስል በስፋት በማህበራዊ ሚዲያ ላይ መሰራጨቱን የገለጸው የቢቢሲ ዘጋቢ በርካቶች ቁጣቸውን እየገለጹ እንደሚገኙም ገልጿል። የከተማ የሴቶችና ህጻናት ጉዳይ ቢሮ ኃላፊ መብራት የባጫ በበኩላቸው በቪዲዮው ላይ በቡድን ሲደፈሩ የሚታዩ ሁለት ታዳጊ ሴቶች ተማሪ መሆናቸውን ተናግረው ምንም እንኳን ፖሊስ ሁለት ተጠርጣሪዎችን ለይቶ ለመያዝ ጥረት እያደረገ እንደሆነ ቢናገርም በእኛ በኩል ግን አራት ተጠርጣሪዎች ለይተናል ብለዋል። ጥቃት አድራሾቹ የባጃጅ ሹፌሮች መሆናቸውን ደርሰንበታል። አንዱ ባጃጁን ጥሎ የጠፋ ሲሆን የጸጥታ አካላት ክትትል አድርገው በቁጥጥር ስር እንዲውል ተነጋግረናል ሲሉም ለቢቢሲ ተናግረዋል። ጥቃቱ የደረሰባቸው ታዳጊ ቤተሰቦችን ለማግኘት ጥረት ማድረጋቸውንና አንዷ የህክምና ድጋፍ እንድታገኝ መደረጉንም ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን የኦሮሚያ ቅርንጫፍ ባልደረባ በዳሳ ለሚሳ በበኩላቸው መረጃው እንደደረሳቸውና እየተከታተሉ መሆኑን መናገራቸውንም ዘገባው አክሏል። እዲህ በመጨረሻም ቪዲዮን እንደተመለከታችሁት ነውና አሁንም ቢሆን እየጮህንበት ያለነው ነገር ስለ ህፃን ሄቨን ፍትህ ማግኘት ነውና አሁንም ቢሆን የዚችን የህፃን ሄቨንን ፍትህ እስካላስገኘን ድረስ ነገሮች ሁሉ በዚህ ሊቀጥሉ ይችላሉ። አሁንም ቢሆን በጣም ብዙዎች እየተደፈሩ ይገኛሉ። ይህ ነገር ልብ ማለት ያለብን ክልል፣ ዘር፣ ሃይማኖት የሚወስናቸው ነገሮች ሳይሆኑ እንደ ግለሰባዊ ግን በጣም የሚያሳዝንና አሳፋሪ ድርጊት ነው እየተፈጸመ ያለው ብዬ አስባለሁ። ስለዚህ አሁንም ቢሆን ለህፃን ሄቨን የምናሰጣት ነገር ዋጋ እንዳለው፣ ድምጻችን ዋጋ እንዳለው ሁላችንም ማወቅ ይገባናል ብዬ አስባለሁ። ለማንኛውም እንግዲህ ይህች ሀገር ቅድስት ተብለን እንዳደግነው እንደሰማነው አሁንም በዚህ ደረጃ እንድታድግ እግዚአብሔር አምላክ ይርዳን እላለሁኝ። ለማያስተውሉትም ደግሞ እውነት የእነሱንም መጥፋት የምንመኝ አይደለንም፣ ልቦና ይስጣቸው፣ ህጉም ይሻሻል እንላለን። ለማንኛውም ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሀሳባችሁን ኮሜንት ላይ አስቀምጡልኝ። ቀጣይ በአዳዲስ መረጃዎች እስከምንገናኝ ድረስ ቸር እንቆይ። ጌታ ሲመጣ